ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለፍስለታ ለማርያም ለጾመ ፍስለታ በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ጾሙን የሰላም የፍቅር የመተሳሰብ ያድርግልን። የንስሐ መግቢያ የኃጢአት መደምሰሻ ይሁንልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስርዓተ ዘሰሞነ ፍልሰታ። ኦ ድንግል እኮ በፍትወተ ደነሰ ዘተጸነስኪ። ድንግል ሆይ ኃጢአት በሆነ ሩካቤ የተጸነሽ አይደለሽም። በክርስቶስ ደም የተመሰረተችው የኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ የተለያዩ ሃይማኖታዊና መንፈሳዊ የሆኑ ተግባራትን ታከናውናለች። ዋጋ የሚያሰጡ ከፈጣሪ የሚያስታርቁ በዓላትንም ታከብራለች። ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚህ በዓላት የተለያዩ የአከባበር ስርዓት አላቸው። ከዚህም በተጨማሪ ቤተ ክርስቲያናችን ኃጢአትን የሚያስተሰርዩ ከፈጣሪ የሚያስታርቁ ስጋ ለነፍስ እንድትገዛ የሚያግዙ ከባህሪ እንስሳ ወጥተን ለሰማያውያን መላእክት እንድንመስላቸው የሚያደርጉ የተለያዩ የአዋጅና የፍቃድ አጽዋማት አሏት። እነዚህን ልዩ ልዩ ሃይማኖታዊና መጽሐፍ ቅዱሳዊ ተግባራት የምታከናውን ቤተ ክርስቲያን የምትመራው በዘፈቀደ ሳይሆን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሚያደርግ ከመደናገር የሚያድን ግልጽና ወጥ ስርዓት አላት። ምክንያቱም የመሰረታት እግዚአብሔር በወዳጆቹ ቅዱሳን አድሮ ሁሉም በአግባብና በስርዓት ይሁን ብሎ መክሯታልና፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40። ስለሆነም ምእመናን በስርዓት እንዲመሩና ስርዓት ከሌላቸው ወገኖችም እንዲጠበቁ አጥብቃ ትመክራለች፣ ታስተምራለች። ይህም ከፈጣሪዋ ያገኘችው ሰማያዊ ትምህርት ነው። ወንድሞቼ ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩም ዘንድ በጌታችን በኢየሱስ ክርስቶስም እናዛችኋለን በማለት ለቤተ ክርስቲያን ምርጥቃ አድርጎ ባዘጋጀው በቅዱስ ጳውሎስ አድሮ ተናግሯልና፣ ሁለተኛ ተግሳጽ ምዕራፍ 3 ከቁጥር 6። እነዚህና የመሳሰሉት መጽሐፍ ቅዱሳዊ ትምህርቶችም የስርዓትን አስፈላጊነት በግልጽ ያሳዩናል። በእርግጥም እንኳንስ ዓለም አቀፋዊ የሆነችዋን ተቋም ቤተ ክርስቲያን ቀርቶ ስርዓት ከሌለ ቤተሰቡንም ቢሆን ለመምራት አይችልም። እርስ በርሷ የምትለያይ ቤት አትጸናም የተባለው ለዚህ ነው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 25። በዘመናችን ስርዓት እንደማያስፈልግ የሚያወሩ ቢኖሩም በስርዓት ትመራም ዘንድ ከፈጣሪዋ የታዘዘች ቤተ ክርስቲያናችን ለዘመናት የዘለቀችው በሕጉ በስርዓቱ የምትመራ በመሆኗ እንደሆነ ልናስተውል ይገባናል። በራሳችን እንደተጠቀሰው ቤተ ክርስቲያናችን በስርዓት ከምታከናውናቸው ከሰባቱ የአዋጅ አጽዋማት አንዱ ጾመ ፍስለታ ነው። ይህ ጾም በክርስቶስ ደቀ መዛሙርት በሐዋርያት የተጀመረና ብዙ ምእመናን ዋጋ እያሰጠ ረጅም ዘመናትን ተሻግሮ ከዚህ የደረሰ ከፈጣሪ የምትታረቅበት ውስጣዊ ፍላጎታችንን ከእግዚአብሔር የምናስፈጽምበት ታላቅ ጾም ነው። ስለሆነም ቤተ ክርስቲያናችን ለልደት፣ ለጥምቀት፣ ለአብይ ጾም፣ ለሰሞነ ሕማማት፣ ለትንሣኤ ወዘተ ልዩ ልዩ ስርዓቶችን እንደምታከናውን ሁሉ በሰሞነ ፍልሰታም በውስጥና በውጭ ከሌሎቹ ጊዜያት ለየት ያሉ ስርዓቶችን ታከናውናለች። የሰሞነ ፍልሰታ ስርዓት በሁለት ዋና ዋና ክፍሎች ይከፈላል፣ የውስጥና የውጭ በሚል። በውስጥ አንደኛ፣ ሰዓታት። ሰዓታት የኢትዮጵያዊ ሊቅ ቅዱስ አባ ጊዮርጊስ የደረሰው ድርሰት ሲሆን እመቤታችን ቅድስት ድንግል ማርያም ከልጇ ጋራ የምትመሰገንበትና ከልጅ ከወዳጇ እንድታማልደን እንድታስፈጽመን የምንማጸንበት ጸሎት ክፍል ነው። ይህን ጸሎት ካህናቱ፣ ሊቃውንቱ፣ ዲያቆናቱ በመጀመሪያ
ሰዓተ ሌሊት ጀምረው በያሬዳዊ ሰማያዊ ዜማ ሙሉ ሌሊቱን ሲማጸኑ ያድራሉ። ምዕመናንም በረከቱ ይደርሳቸውም ዘንድ ከሊቃውንቱ ከካህናቱና ከዲያቆናቱ ጋር ቁመው የእናት አማላጅ አድርጎ እመቤታችንን የሰጠ ፈጣሪያቸውን ሲያመሰግኑ ድንግልን አማልጅን በማለት ሲማጸኑ ያድራሉ። ሁለተኛ ኪዳን፣ በሰሞነ ፍልሰታ ሊቃውንቱ፣ ካህናቱ፣ ዲያቆናቱ ቆመው ላደሩት ሰዓታት ማጠቃለያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሴፍና ለኒቆዲሞስ የገለጠላቸው ለሐዋርያት ያስተማራቸው ኪዳን የተሰኘው ጸሎት ነው። በሰዓታት ያደሩ ልኳንና ምዕመናንም ከባድ ችግር ካላጋጠማቸው በስተቀር ኪዳን ሳያደርስ ወጥተው አይሄዱም፣ ሊሄዱም አይገባም። ምክንያቱም ማሳረጊያው ጸሎት ኪዳን ነውና። ስለሆነም ሰዓታቱ ከተፈጸመ በኋላ ጠዋት ኪዳን ይደረሳል። ሶስተኛ ስብሐተ ነግህ። ስብሐተ ነግህ ማለት ከስሙ እንደምንረዳው የጠዋት ምስጋና ማለት ነው። የሌሊቱ ምስጋና ሰዓታቱና ኪዳኑ ከተከናወኑ በኋላ በየዕለቱ በነግህ የዜማ ባለሙያዎቹ መምህራነ ቤተ ክርስቲያን መሪ ጌታዎች በያሬዳዊ ዜማ ፈጣሪያቸውን ያመሰግናሉ። እመቤታችን ቅድስት ድንግል ማርያምንም አማልጅን እያሉ ይማጸናሉ። ምስጋናውም ወቅቱን ያገናዘበና በእመቤታችን ማንነት ላይ የሚያተኩር ነው። አራተኛ ውዳሴ ማርያም ትርጓሜ። ውዳሴ ማርያም ማለት እመቤታችን ቅድስት ድንግል ማርያም የምትመሰገንበት ምዕመናን በየዕለቱ የሚጸልዩትና ሊጸልዩትም የሚገባ በሰባቱ ዕለታት የተከፋፈለ ጸሎት ነው። ደራሲውም ቅዱስ ኤፍሬም ይባላል። ይህ ቅዱስ የእመቤታችንን የቅድስት ድንግል ማርያምን ፍቅር በልቦናው የተጻፈበት ጠንካራ ክርስቲያን ነበር። ከፍቅሯም ጽናትም የተነሳም የእመቤታችንን ምስጋና እንደ ሰማይ ኮከብ፣ እንደ ምድር አሸዋ በስቶልኝ፣ እንደ ልብስ ለብሸው፣ እንደ መጎናጸፊያም ተጎናጽፌው፣ እንደ ምግብም ተመግቤው እያለ ይመኝ ነበረ። መንፈስ ቅዱስም ከልብ የለመኑትን መስጠት ልማዱ ነውና እልፍ ከአራት ሺህ ድርሰት እንዲደርስ አድርጎታል። ቅዱስ ኤፍሬምም አሐዞ እግዚኦ መውአገደ ጸጋክ፣ አቤቱ በእኔ ላይ ያደረስኸውን የድርሰት መንፈስ እንዲገታ አድርግልኝ እስከ ማለትም ደርሷል። ከነዚህ ድርሳናትም ውዳሴ ማርያም አንዱ ነው። ከዚያ በፊት ግን ከሉቃስ ወንጌል ወበሰአዲስን በስድስተኛው ወር መልአኩ ገብርኤል ወደ አንዲት ሀገር ተላከ የሚለውን ሉቃስ ምዕራፍ 1 ከቁጥር 26 ጸሎተ እግዝእትነ ማርያምን አውጥቶ በእመቤታችን ዕድሜ ልክ 64 ዓመት 64 ጊዜ ይጸልየው ነበር። ከዕለታት በአንድ ቀን ዕለቱ ሰኞ፣ ጊዜው ጠዋት ነው። ቅዱስ ኤፍሬም የጠዋት ተግባሩን ጸሎቱን አድርሶ ተቀምጦ ሳለ እመቤታችን መጣች። የብርሃን ድንኳን ተተከለ፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። ከዚያ ላይ ሆና ሰላም ለከ ኦ ፍቅርየ ኤፍሬም ወፍቅሩ ወልድየ ወዳጄ የልጅም ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን አለችው። እርሱም ታጥቆ እጅ ነሳትና ቆመ። እመቤታችንም ውዴሰኒ አመስግነኝ አለችው። ቅዱስ ኤፍሬምም እፎ እክል ወደሶተኪ ዘኢከእሉ ወድሶተኪ ሰማያውያን ምድራውያንን ምድራውያን ጻድቃን ሰማዕታት ሰማያውያን መላእክት አንቺን ሊያመሰግኑሽ የማይቻላቸው ሲሆን እኔ እንደምን ይቻለኛል አላት። እመቤታችንም በከመ አለበ ወከመንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጠልህ አመስግነኝ አለችው አመስግን አለችው። እሷ ወንድ ሳላውቅ መጸነስ እንደምን ይቻለኛል ብላ መልአኩን በተከራከረችው ጊዜ መንፈስ ቅዱስ ያድርብሻል ብሎ እረቷት ነበርና እመቤታችንም መንፈስ ቅዱስ እንደገለጠልህ አመስግን በማለት ረቂቁንና የማይቻለውን ነገር ለመንፈስ ቅዱስ መስጠት ቅዱስ ኤፍሬም
ለመንፈስ ቅዱስ በመስጠት ቅዱስ ኤፍሬምን አረታቸው፣ አሳመነችው። በተረቱበት ይረቱበት የሚባለውም ለዚህ ነው። ቅዱስ ኤፍሬምም መንፈስ ቅዱስ አይገለጥልኝም ብልማ ክህደት ይሆንብኛል፣ ክህደት ይሆንብኝ የለምን ብሎ ሌላ ጥያቄ ሳያነሳ ባርኪኝ አላት። እመቤታችንም በረከት ወልድየ ወአቡሁ ወመንፈስ ቅዱስ ይሃደረ በልአሊከ፣ የልጄ የአባቱ የመንፈስ ቅዱስም በረከት በአንተ ላይ ይደር አለችው። እርሱም ተባርኮ ምስጋናውን ጀመረ። ሲያመሰግናትም ደቀ መዝሙሩ ቅኔ ቋጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም፣ ብልህ ደቀ መዝሙር የተማረውን ቃለ እግዚአብሔር በመምህሩ ፊት ምንም ሳያሰስት ሰተት አድርጎ እንዳደረሰው ሰተት አድርጋ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት ከፍላ አስደርሰዋለች። ስለምን ቢሉ እመቤታችን ቅድስት ድንግል ማርያም በሰባቱ ዕለታት ሁሉ እንድትመሰገን ፈቃዷ ስለሆነ ነው። ከዚያም በተጨማሪ ሰባቱ ዕለታት ምሳሌዎቿ ናቸው። እመቤታችን በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የፍጥረታት መሰረቶች የሆኑ አራት ባህሪያት ተገኝተዋል። እነዚህም መሬት፣ ውሃ፣ እሳትና ነፋስ ናቸው። የፍጥረታት ሁሉ ጥሬ እቃዎች መገኛዎችም እነዚህ ናቸው። ዕለተ እሁድ ለፍጥረታት መሰረት የሆኑ እነዚህን እንዳስገኘ ሁሉ እመቤታችንም የፍጥረታት ሁሉ መገኛ መድኃኒታችን ኢየሱስ ክርስቶስን አስገኝታልናለች እና ስለዚህ ነው። በዕለተ ሰኞ ሰኞ ትመሰላለች። ከመሬት እስከ ሰማይ ያለው ቦታ በውሃ የተመላ ነበረ። በዕለተ ሰኞ ግን አምላካችን እግዚአብሔር ውሃን ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል። ሐኖስ ይባላል። ብጥብጥ ውሃ ነው። አንዱን እጅ በዚያው ወስኖታል። ውቅያኖስ ይባላል። አንዱን እጅ ከሐኖስ በታች ወስዶታል። ጠፈር ይባላል። የብርሃን መመላለሻ ነው። ዕለቲቱ የእመቤታችን ምሳሌ ጠፈር፣ ከእመቤታችን የነሳው ስጋ ብርሃን የጌታ ምሳሌ ነው። በዕለተ ሰሉስ ማክሰኞ ትመሰላለች። በዕለተ ሰሉስ ለታበቁል ምድረ ሐመልማለ ሰዓረ ዘየ ዘረአ በበዘርአውኡ ወበበዘመዱ፣ ምድር ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ታብቅል ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝእርት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ዘፍጥረት ምዕራፍ 1 ከቁጥር 11 እነዚህም ለስጋውያን ፍጥረታት ምግቦች ናቸው። ከእመቤታችንም የመንፈሳውያን እውነተኛ ምግብ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኮተ ብርሃነ በገጸ ሰማይ፣ በሰማይ ብርሃናት ይፈጠሩም ባለ ጊዜ ለስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብ ተገኝተዋል። ከእመቤታችንም የመንፈሳውያን ምግባቸው ጨለማን ያራቀ እውነተኛ ብርሃን ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ አምላካችን እግዚአብሔር ለተአወፀአ ባህረ ዘቦ መንፈስ ሕይወት፣ ባህረ ሕይወት ያለውን ነገር ሁሉ ታስገኝ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመነፍስ ሕይዋነ ሆነው የሚኖሩ ፍጥረታት ተገኝተዋል። በልባቸው የሚሳቡት ሰብአ ዓለም የዓለማውያን ሰዎች፣ በእግራቸው የሚሽከረከሩት ከትሩፋት ወደ ትሩፋት የሚሄዱት የባህታውያን፣ በክንፋቸው የሚበሩት ተመስጦ ጸጋ ያላቸው የሰማዕታት ምሳሌ ናቸው። እነዚህ ሁሉ የተገኙባት ዕለቲቱ የእመቤታችን ውሃው የጥምቀት ምሳሌ ነው። ባህታዊ ሰማዕት መባልና የብትህትና የሰማዕትነት ዋጋን ማግኘት የተቻለው በእርሷ ነውና በዕለተ ሐሙስ ትመሰላለች። በዕለተ ዓርብ ትመሰላለች። ብኩረ ፍጥረታት፣ የፍጥረታት ሁሉ የመጀመሪያው አዳም የተገኘው በዕለተ ዓርብ ነው። ከእመቤታችንም ዳግማዊ አዳም የተባለ መድኃኒታችን ኢየሱስ ክርስቶስ ተገኝቷልና
በዕለተ ቀዳሚት ትመሰላለች። ዕለተ ቀዳሚት ዕረፍተ ሥጋን የምታስገኝ የዕረፍተ ቀን ናት። ከእመቤታችንም የመንፈሳውያን ዕረፍታቸው የሆነ ጌታ ተገኝቷልና፣ ስለሆነም ቅዱስ ኤፍሬም በሰባቱ ዕለታት ከፋፍሎ በተለያዩ ምስጢራዊ በሆኑ ቃላት እመቤታችንና ልጇን አመስግኗል። ቤተ ክርስቲያናችንም በታላቅ ትጋትና ምኞት ከፈጣሪ የተገኘውን ይህን ምስጢር አዘል ውዳሴ ለመምናን ተርጉማ አመሳጥራ የምታስተምረው በዚህ ወቅት በሰሞነ ፍልሰታ ነው። ይህ ስርዓቷም መምናኑ ትምህርት ከማግኘቱን ባሻገር ቅዱስ ኤፍሬም ለተሰጠው ቃል ኪዳን ተካፋይ ይሆናል። ምክንያቱም አመስግኖ በጨረሰ ጊዜ ውዳሴን የሚሰማውን የሚሰማውንም አንተ ከገባህበት ውሳጤ መንጦላተ አስገባዋለሁ ብላ ቃል ኪዳን ገብታለችና፣ ስለሆነም መምናን የቃል ኪዳኑ ተጠቃሚ የሆኑም ዘንድ የእመቤታችን ውዳሴ ሲተረጎም ሊሰሙ ይገባል። ቅዳሴ ማርያም። ቅዳሴ ማርያም ለምስጢረ ሥላሴ ስለ ምስጢረ ሥጋዊ የምስጢር እመቤታችንን የሚያመሳጥር እመቤታችንን በተለያዩ ምሳሌያት እየመሰለ የሚያመሰግኑበት የጸሎት ክፍል ነው። ደራሲውም አባ ሕርያቆስ ነው። ይህ ቅዱስ አባት የብህንሳ ገዳም አስተዳዳሪ ነበረ። ብህንሳም ሴትና ወንድ ያልተለየባት ገዳም ነበረች። በዚች ገዳም የተሾመው አባ ሕርያቆስ ብዙም ትምህርት ስላልነበረው ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም በፊት መማር አይቀድምም እያሉም ይዘብቱበት ነበረ። እርሱ ግን እንደ ጠሉ ሊጥላቸው ሳይል በፍቅር በትህትና ይመክራቸው ነበር። እነርሱ ግን በምን ምክንያት እንሻረው እያሉ ይመክሩም ነበረ። ከዕለታት በአንድ ቀን ቀድሰህ አቁርበን እንበለውና አይ አይሆንም ካለን በዚህ ምክንያት እንሻረው ብለው መከሩ። ምኞታቸውም ሞኞቹም እንደ ቅዱስ ኤፍሬም የእመቤታችን ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በስቶልኝ እንደ ልብስም ለብሼው እንደ ምግብም ተመግቤው የሚል ነበረ። ምኞቱም እንደ ቅዱስ ኤፍሬም የእመቤታችን ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በስቶልኝ እንደ ልብስም ለብሼው እንደ ምግብም ተመግቤው የሚል ነበረ። ስርዓተ ቅዳሴው ፈጽሞ ወደ ፍሬ ቅዳሴው ሲደርስ የትኛውን ሸካራ ከባድ ቅዳሴ ቀድስ እንበለው እያሉ ይመካከሩ ጀመር። እርሱ ግን ከቅዳሴ ሐዋርያት በቀር የሚያውቀው አልነበረም። የለመኗትን የማትነሳ የነገሯትን የማትረሳ እመቤታችንም የልቡን መሻት ተመልክታ ሀስአ ልብየ ቃለ ሰናይ ልቦናዬ በጎ ነገርን አወጣ በማለት ጀምሮ ዛሬም አብን ወልድንና መንፈስ ቅዱስን እናመስግን እስከሚለው ድረስ ሰተት አድርጋ አስደርሰዋለች። እርሱም አደነቀው። ቅዳሴ 13 ነበርና 14ኛ አድርጎ ጽፈውታል። ይህም ስለ እመቤታችን በሰፊው የሚመሰጠር በመሆኑ በሰሞነ ፍልሰታ ይተረጎማል። ዕለቱን የሚመለከቱ ምስጢራትም በዕለቱ ይተረጎማሉ። ምሳሌ ነሐሴ 3 የባታና ነሐሴ 7 የጸንታ ተጠቃሾች ናቸው። የባታ ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በጨዋታ ያደግሽ አይደለሽም በቅድስና በንጽህና በቤተ መቅደስ ኖርሽ እንጂ የሚለውን ይመለከቷል። ነሐሴ 7ም ኦ ድንግል እኮ በፍትሆተ ደነሰ
ዘተጸነስኪ ድንግል ሆይ ኃጢአት በሆነ ሩካቤ የተጸነሽ አይደለሽም የሚለውን ይመለከቷል። ሰባተኛ ስድስተኛ ትምህርተ ወንጌል በሰሞነ ፍልሰታ የገጠሪቱን ቤተ ክርስቲያን ሁሉ የሚያጠቃልል ባይሆንም ውዳሴ ማርያም ከተተ ረሃመ በኋላ ለቅዳሴው መዳረሻ መምህራን ወንጌል ወቅቱን ያገናዘበ ሆኖ በመረጡት ርዕስ ትምህርት ይሰጣሉ። ሰባተኛ ቅዳሴ በሰሞነ ፍልሰታ ቅዳሴ የሚቋረጥበት ዕለትም የለም። የሚቀደሰውም ቅዳሴ ማርያም ሐስአ ልብየ ጎሳሐ ልብየ ቃለ ሰናየ የሚለው የአባ ሕርያቆስ ድርሰት ነው። እስከ ነሐሴ 14 ቀን ድረስ ሌላ ቅዳሴ መቀደስ አይቻልም። በዚህን ወቅት ከሊቀ እስከ ደቂቅ ሁሉም መምህናን በተመስጦ ያስቀድሳሉ። የሚቻላቸው ቆርበው፣ ሌሎችም ጠበል ጠጥተው እምነት ተቀብተው መክለፍት በልተው ወደ ቤታቸው በታላቅ መንፈሳዊ ደስታ ይመለሳሉ። ከዚህ በፊት ያልነበራቸውም መንፈሳዊ ጥንካሬም ገንዘባቸው ያደርጋሉ። ስምንተኛ መልክዓ ፍልሰታ በሌሎቹ በዓላትና አጽዋማት ከማይዘመሩ ዘማሪያት መካከል መልክዓ ፍልሰታ አንዱ ነው። መልክዓ ፍልሰታ ከዓመት አንድ ጊዜ የሰሞነ ፍልሰታ ብቻ በሊቃውንት በካህናት በዲያቆናት ለእመቤታችን የሚቀርብ ስለ እመቤታችን ረቂቅና ጥልቅ ምስጢርን ያዘለ ውዳሴ ነው። በውጭ ጸሎተ ምህላ ይህ ጸሎት አስቀድሰው ምሳ ከበሉ በኋላ የሚከናወን የሰርክ ጸሎት ነው። የሰርክ ጸሎት ሁል ጊዜም በቤተ ክርስቲያን ቅጽር እንዲሆን ስርዓት ቢሆንም በሰሞነ ፍልሰታ ግን ለየት ባለ ሁኔታ ጸሎተ ማርያም፣ ውዳሴ ማርያም፣ እግስትና እግዚኦታ እና ሌሎችም የጸሎት አይነቶች ይከናወናሉ። ቀጥሎም በመምህራን ትምህርተ ወንጌል ይሰጥና መምህራኑ በጸሎት ይሰናበታሉ። ሱባኤ ቃሉ የግዕዝ ሲሆን ሱባኤ ማለት ሰባት ማለት ነው። ከያዝነውም ርዕሰ ጉዳይ አንጻር ስንመለከተው ግን የሰው ልጆች ራሳቸውን ከዓለምና ከዓለማውያን ለይተው በጾም በጸሎት ተወስነው እግዚአብሔርን ለማስደሰት ኃጢአትንም ለማስወገድ የልቦናን ግዳጅ ለማስፈጸም የሚደረግ ቅዱስ ተግባር ነው። በመሆኑም በሰሞነ ፍልሰታ ብዙ ኢትዮጵያውያን ምእመናን የሞቀ የደመቀ ቤታቸውን ትተው የላመ የጣፈጠ ከመመገብም ተቆጥበው በቅጽረ ቤተ ክርስቲያን ይወድቃሉ። በዚህም ኃጢአታቸውን በደላቸውን ያስወግዳሉ፣ ከፈጣሪያቸው ጋርም ይታረቃሉ። የልቦናቸውን መሻትም ፍላጎትም ያስፈጽማሉ፣ ጸጋን በረከትንም ይጎናጸፋሉ። ሱባኤ መግባትም ከጥንታውያን ምእመናን ጀምሮ የነበረና ብዙዎቹ የእግዚአብሔር ሰዎች ከፈጣሪያቸው ጋር የታረቁበት ብዙ በረከት ያገኙበት ግዳጃቸውንም የፈጸሙበት ነው። ነቢየ እግዚአብሔር ሙሴ 40 ቀን ያህል ከሰው ተለይቶ በጾም በጸሎት በሱባኤ ቢጸና ጸወነ ስጋ ጸወነ ነፍስ የምትሆነው ታቦተ ጽዮንን ከፈጣሪው ተቀበለ። ዘጸአት ምዕራፍ 4 ከቁጥር 4 ነቢየ እግዚአብሔር ዳንኤልም ለባቢሎን ጠቢባን ያስቸገረውን ንጉሥ ናቡከደነጾር አይቶት የነበረውን ሕልም የተረጎመና ሊገደሉ የነበሩ የሕልም ተርጓሚዎችን ያዳነው ሱባኤ ገብቶ ፈጣሪውን በመማጸን ነበር። ዳንኤል ምዕራፍ 2 ከቁጥር 18
ሐናና ኢያቄምም የዓለም እመቤት የሆነች ድንግል ማርያምን ያገኙት ሱባኤ በመግባት ነው። ስንክሳር ግንቦት አንድ ስለሆነም ቤተ ክርስቲያናችን ለሱባኤ ታላቅ ቦታ አላት። ይሁን እንጂ ሱባኤ ለማንኛውም ሰው የሚፈቀድ አይደለም። ምክንያቱም ግዳጅ የማያስፈጽም ኃይሉ ከባድ እንደሆነ ሁሉ ስርዓቱና ፈተናውም የዚህን ያህል ከባድ ነውና፣ በመሆኑም በሰሞነ ፍልሰታ ጾመ ማርያም በቅጽረ ቤተ ክርስቲያን በአውደ ምሕረቱ ዙሪያ ሱባኤ የሚይዙ መምናን የሚከተለውን ቅድመ ዝግጅት ሊያደርጉ ይገባል። ንስሐ መግባት። የሰው ልጅ ከበደል የሚጸዳበት ጊዜ አለመኖሩን መጻሕፍት በሰፊው ይመሰክራሉ። ሰማአኒ እኮነ ንጹሐ በቅዳሚ ሰማይም ቢሆን በእኔ ዘንድ ንጹሕ አይደለም ብሏልና። ስለሆነም ከጾሙ ከጸሎቱ ከሱባኤው በፊት ከንስሐ አባት ጋር በመነጋገር የእግዚአብሔር ማደሪያ ሰውነታችንን በንስሐ ሳሙናነት ማጽዳት ማጠብ ይገባል። ስለዚያ ግን ሰውነታችንም ይጎዳል። ያለዚያ ግን ሰውነታችንም ይጎዳል፣ ምኞታችንም አይፈጸምም። የተጣለው ካለመታረቅ ፈጣሪው ይቅር እንዲለው ሱባኤ የሚገባ ክርስቲያን እርሱም ሌላውን ይቅር ይልም ዘንድ የግድ ነው። ሀደገ ለነ አበሳነ ወገጋይነ ከመነ ሀኒነ ድንግለ ከመ ሀኒ ነሀደገ ለዘ አበሳለነ የሚለውን አምላካዊ ቃል አብዝቶ ሊጸልይ ነውና ወደ ሱባኤ የሚገባው የማቴዎስ ወንጌል ምዕራፍ 6 ከቁጥር 11 እስከ 13። አቅምን ማወቅ። ለስጋዊም ሆነ ለመንፈሳዊ ሕይወታችን አቅምን ማወቅ ጥቅሙ የጎላ ነው። በቤተ ክርስቲያናችን በደላችንን የምናስወግድባቸው ምክንያቶቻችን የምናስፈጽምባቸው ሶስት ደረጃዎች አሉ። አንደኛ ጾም ነው። ሁለተኛው ቅኖና፣ ሶስተኛው ደግሞ ሱባኤ ነው። ጾም ከልዩ ልዩ ነገሮች ሕዋሳትን ማቀብ፣ ወደ ኃጢአት ከሚያመሩ ነገሮች መቆጠብ ነው። ቅኖና በጾም በጸሎት መበርታትና ስርዓት ሲደርስ መመገቡ እንደተጠበቁ ሆኖ የጾም ሰዓትም ሲደርስም ቢሆን ከሚበላውም ከሚጠጣውም ቢሆን በትንሹ ቀንኖ መጥኖ መብላት መጠጣት ነው። ሱባኤ ግን ከሁለቱም ስርዓቶች ከበድ ያለና ከረቂቃን አጋንንት ጋራ ለመዋጋት ዝግጁ መሆንንም የሚጠይቅ መሆኑን መገንዘብ ይገባል። ብዙዎቹ በስርዓተ ቅኖና ራስን ማለማመድ ይቅርና ሰባቱን የአዋጅ አጾማትንስ እንኳን በስርዓቱ ሳይጾሙ ደረጃውን አልፈው ሄደው ሱባኤ ይይዛሉ። ቅደም ተከተሉን ጠብቀው ስላልመጡም በቦታ ሲጣሉ አትግፊኝ አትግፈኝ ሲበባሉ ለተለያየ ሐሜት ሲጋለጡ ወዘተ ይስተዋላል። ይህ አይነቱ ሱባኤ በረከት ከማሰጠት ይልቅ መቅሰፍት የሚያስከትል መሆኑን መረዳትና ሰሞነ ፍልሰታን እንደ አቅማችን ማሳለፍ መንፈሳዊ ብልህነት ነው። ከቁጥር አንድ ጀምረን እስከ ዘጠኝ እንደተመለከት ነው ቤተ ክርስቲያናችን በሰሞነ ፍልሰታ ከምንም ጊዜ በላይ በመምናን ልጆቿ ታጅባ ለ24 ሰዓት እነዚህ ሁሉ አገልግሎቶች ስርዓት ባለው መልኩ የሚከናወንበትና በረከትን ለልጆቿ የምታሰጥበት ወቅት ነው። ይህንን የተረዱ መምናንም የበረከቱ ተካፋይ ለመሆን ዙሪያዋን ከበው በመቆም ይማጸናሉ። እግትዋ ለጽዮን ወቅፈዋ ጽዮንን ከበቧት አቀፏትም የሚለውን መጽሐፍ ቅዱሳዊ ቃልም በዚህ ወቅት
ፍጻሜውን ያገኛል። መዝሙር 86 ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም ጽዮን ቅድስት ቤተ ክርስቲያን ናትና። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ወባቲ ለዛቲ ቤተ ክርስቲያን ስርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንስ ትትሜሰል በጸረሃ አርያም ዘለአሉ። ለዚች ቤተ ክርስቲያን የመላእክት ስርዓት ሰማያዊ ምሳሌ አላት። ስለሆነም ከላይ ባለች በጸረሃ አርያም ትመሰላለች በማለት አመሳጥሮ እንዳመሰገነ ሁሉ እንደ ሰማያዊቷ ኢየሩሳሌም ምስጋና አይቋረጥባትም፣ በሮቿም አይዘጉም። ኩሎሙ ዘዘወትር ራእይ ዘዘወትር ራእይ ምዕራፍ 21 ከቁጥር 24። ስለሆነም ይህንን አይነት ስርዓት ስለተሰጠን እያመሰገን ከባህሪ እንስሳ ይልቅ በሰማያዊቷ መቅደስ የሚያገለግሉ ባህሪ መላእክትን በመከተል በእመቤታችን ጾም የሚገኘውን ክብር ጸጋ ለመጎናጸፍ ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኮት አስረኸኛል በውለታ። ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅሬ እኮ ጌታዬ ፍቅሬ እኮ ዓለምን ያስንቃል።